የተገኘ ነገር አለ? ሊደርስበት አልቻሉም ጌቴ። እሺ በቃ መሄድ ትችላለህ። እሺ ሰልማ፣ እዚህ ቶቻቸው አንዳንድ እቃዎች ነበሩ፣ እነሱን ለመውሰድ ነው የመጣሁት። እናቴም እንደዛው። ቆይ እሷስ ምን ረስታ ነው? የመድኃኒት ቦርሳዋን። ቦርሳዋ ይኸውልህ፣ የደም ግፊት መድኃኒቶቿ ውስጥ አሉ። የትኞቹ ናቸው? ብርቱካናማዎቹ ናቸው። ከፈለክ ይህን ነው የምወስደው። ማታ ማታ እንዳይበርዳት የምትደርበው ነው። የምርም አንቺም የጉልምሳር ልጅ ሆነች ነበር። ይሄ ሰልማ ቁልፍ ነው። የኔን ላይ ጠረጴዛ ላይ አድርጌዋለሁ። እዚህ በጣም ቆንጆ ጊዜያቶችን አሳልፌያለሁ። እማዬም እንደሱ ስትል ነበር። ምንም ማለት አይጠበቅብህ። አንተን በጣም እንዳዘን ካውቃለሁ። ወደ ቤት ልውሰድሽ? ማህሙት አሁን አልተያዘም፣ ነፃ ነው። ከፈለግሽ እኔ ልውሰድሽ። አመሰግናለሁ። ራሴን ችዬ መሄድ እችላለሁ። ሰላም
ወዴት ነው ወንድሜ? መኪና ማከራዩበት ቤት እንት ወደዛ መሄድ ፈልጋለሁ። የምታውቀው ቤት አለ? ድረገጽ ላይ አልፈለክም ወንድሜ? ፈልጌ ነበር ግን ተመሳሳይ ስራ ስለሆነ ጓደኛዬ ኖርሃል ብዬ ነው። ለምሳሌ ወንድሜ እሽረፍ መኪና ማከራ ቤት አለ እንድትለይ ነበር። እንደዛ እንድትለይ ፈልጌ ነው። ያው እሽረፍ የሚባል ሰው አውቃለሁ ግን ስራው ያ አይደለም። ስትሉጄ ውስጥ ጥብስ ቤት አለው። እሚገርም ነገር ለንደን ውስጥም ጥብስ ተወዳጅ ምግብ ነው። እሚገርም እኔ ብዙም አልበላሁም። ይሄንን ስንጨርስና ስንመለስ ቤቱን እናየዋለን። በል አሁን ፍጠንና ወደዛ እንሂድ። ድረገጽ ላይ አንዳገኘ ወንድሜ ካቫጂካ አካባቢ ያለ ቤት። እሺ ጥሩ። የምንፈልገውን ከጨረስን በኋላ እዛ ወደ ሳርጉን ቤት እንሄዳለን። ካሊንጃ ሰፈር አውቄዋለሁ ወንድሜ። ስልክ ቁጥር አለ? ለሌላም ጊዜ ስፈልግ እንድደውልልህ። ቱርክ ውስጥ ደግሞ ሹፌር ያስፈልገኛል። ቱርክ ውስጥ ማለት? ከከተማ በጭራሽ መውጣት አልፈልግም ወንድሜ። እኔ እጮኛለች። ገባኝ፣ አታስብ። ጥሩ ነው። በቃ እዚሁ ኢስታንቡል ውስጥ እንንቀሳቀሳለን። የፍቅር ሰው ከግርግር ይራቀናል። ብላልኝ እኔ ጎበስ፣ የሰራውልን ወደድከው አይደል? ይጣፍጣል ልጄ። አዎ ለአንተ ስለሞትልሃለሁ የኔ ውድ ልጅ፣ የኔ ውድ። ታያለ፣ ጣፋጭም አለ። እሺ የምን ጣፋጭ ነው? የኢስታንቡል ምርጥ የእንጆሪ ኬክ። አዎ አክስት መሪየም ላንተ ብላ ራሷ ናት የጋገረችን ለውዴ። እንደምወድ እንዴት አወቀች? ውዬ እኔ ልጅ፣ አንተ እዚህ ሳትኖር ስላንተ በጣም ብዙ ነገር እነግራት ነበር። ሌላ ምን አወራታለሁ ብለህ ነው? ስለምወዳቸው መጫወቻዎች ይስታውቃለች? ጠይቃት እስቲ፣ ካወቀች እናያለን። ታውቂያለሽ? በሚገባ አውቃለሁ። የእሳት ማጥፊያ መኪና። አየህ ወደቀብኝ እኮ አባቴ ሰበረው። ምን ነው በሱ ፋንታ አባቴ ወድቆ በተሰባበረ? በቃ ነገ ከትምህርት ቤት በኋላ እንገዛዋለን። እሺ እውነትሽን ነው? መጀመሪያ በልተህ ትጨርሳለህ፣ ከዛ ደግሞ ጣፋጭህን ጨርስ፣ ያለምንም ጥርጥር እንገዛዋለን። እሺ ከዚህ በኋላ ቡርጁ ስትመጣ ተኝቼ ከሆነ ባካችሁ ቀስቅሱኝ። ለምን በሰላም ነው? አማን ነው፣ አማን ነው። አማን ነው ያለው? አንተ ትንሽ ልጅ እኮ ነህ። ቆይ አክስት ቡርጁን ወዳሃት ነው? እሷ የኔ አክስት አይደለችም። አክስቴ አንቺ ነሽ። እና ምን ናት? ጓደኛዬ ነች። አይውልኝ፣ ጓደኛን እርሳት፣ አርፈ ብላ ፈጣሪ ድረስልኝ። በጣም ደስ ትላለች አይደል? አይ ቆንጆ ናት። እኔም እስማማለሁ። ትምህርት ቤት ውስጥ የበለጠ ቆንጆ ቆንጆ ጓደኛ ታገኛለህ። እኔ ማር ያ ጄሱር ነው ምናምን ያላችሁ ጉችሉ ጉችሉ፣ ማንም ይሁን እሱን አልወደውም። ግን ወንድም ሳቫሽን ወድጄዋለሁ። ሲታይ ጠንካራ ይመስለኛል። እንዴት አድርጎ እንዳቀፈሽ አይቻለሁ። አዎ እንዲህ ያለ ነገር አለማየት ከባድ ነው አይደል ልጄ? እሱ ፊት ለፊት ታይ አዎ፣ አንስቅም፣ አንስቅም። አትሳቀቂ፣ በሚስጥር ቢሆንም አንስቅም። አዎ ኦ ውድ ልጄ፣ የኔ ውድን ካጉረስ እማዬ፣ አራበሽም? ቆይ ምን እያልክ ነው ልጄ? ከእናትነት ስራዬ ጡረት አልወጣሁም እንዴ? እኔ እንጃ፣ እሱ ጋር ቁጭ ብለሽ ሳይ ነው። ስለዚህ እናት ከሆንሽ ይሄንን ምግብ እንዲበላ ንገሪው። በአንቺ ቦታ ቢሆን ኖሮ ስራው ትዩ ነበር። እንደዛ እያልሽ ነው? ሁለታችሁ በጣም ነው የምታስቡት። ግን ስስቅ አይችሻሉ። አዎ ስንፍናችሁን ይዛችሁ ወደ እኔ አትምጡ። በልተን ሂድ፣ የተፈጨውን ስጋ ከማቀዝቀዣ አውጣው። ኦ አዎ፣ የድቡልቡል ስጋና ድንሽ ጥብስ ሰዓት ነው። ሁለታችሁ መሀል ነገሮችን መጥፎ የሆኑት በእኔ ምክንያት ነው አደል ልጄ? ያው ማለቴ ልክ ነገሩን ማጣጣም ስትጀምሩ እኔ ደስታችሁን አበላሸሁት። ስምኝ እማዬ፣ ሁሉም ነገር የኔ ጥፋት መሆኑን ታውቂያለሽ። ለምንድን ነው አሁንም እንደዚህ እየሆንሻለሽ? ታዲያ ምን ማድረግ እችላለሁ? ሳባሽ፣ መጥፎ ስሜት እየተሰማኝ ነው። እናቴ፣ የኔ ውድ እናት፣ መሬም ይቅር ትልሻለች። ታያለሽ፣ ይቅር ትልሻለች። ትንሽ እንኳን በእኔ እምነት የለሽም? ያው ህይወት አንድ ቀን ታቆማለች። ልክ እንደሆንክ ተስፋ አደርጋለሁ። እማዬ ምን እያልሽ ነው ያለሽው? ውዴ ምንም መጥፎ ነገር እየተናገርኩ አይደለም። እሱን ለማየት ያብቃኝ ነው ያልኩት። Thank you.
ስልክ የት ነው ያለው? ኡፍ! ቤሊዝ ናት። ለምን ደወለችልኝ? ወይ አምላኬ! ልጄ መጣ! የእናቱ ጀግና መጣ! ጀግናዬ! አይ መጣህልኝ ልጄ! ምን ነው ከሳህ እንዴ? ኦ የእኔ ውድ ልጅ፣ የቤቴ ምሰሶ፣ የልቤ ንጉሴ፣ የእኔ ልጅ! ኦ የእኔ መልካም መልካም ልጅ፣ ቤት መጣህልኝ? ውይ አሁንም ትንሽ የተከፋ ትመስላለህ የእኔ ልጅ። አይ እማዬ፣ ደህና ነኝ። በጣም ብዙ ስራ አለብኝ። የመጣሁት ቃል ስለገባሁልሽ ነው። በልቼ ቶሎ መሄድ አለብኝ። እሺ። ከቤሊዝ ጋር ነው ልጄ? አይደለም እማዬ፣ የምን ቤሊዝ ነው? ስሟን እንድጠርብኝ አልፈልግም። እሺ በቃ፣ ግን ማለቴ ብትታረቁ ጥሩ ነበር። ለነገሩ ምንም ችግር የለውም፣ ሴቶች ሞልተዋል። ከእሷ የተሻለች ታገኛለህ። ተዋት። አንድ ነገር ልንገር፣ አሁን ሳያት ትንሽ ክፉ ሴት ነገር እየሆነችብኝ ነው። እሺ እማዬ፣ በቃ እርሾ፣ ከዚህ በኋላ ስለ ቤሊዝ አናወራም። አሁን ሄዳለች። በእርግጠኝነት መንበርክኳ ነው የምትመለሰው፣ ግን ስትመለስ ምን እንደሚጠብቃት አብረን እናያለን። እሺ እሺ እሺ። እኔ ውድ፣ እራት ተዘጋጅቷል። ትንሽ ታገስ፣ አሁን አቅርባለሁ። እማዬ እርቦኛል፣ ምግቡን ቶሎ አቅርቢው። ምግቡ ሸተው ነው መሰለኝ። አይደል ልጄ? ምንድን ነው የአደጋው ዕለት መኪናውን ሲያሽከረክር የነበረው ልጅሽ ኦክታይ ሻይን ነበር። ግን መሬም አክጃ ላይ አሳበበ። ልጅሽ ነፍሰ ገዳይ ነው። በጭራሽ አይሆንም። እማዬ ምንድን ነው? ኦክታይ ምን ተፈጠረ? እማዬ ኦክታይ ምን ሆነሻል? እያልኩሽ እኮ ነው። አንተ ነፍሰ ገዳይ ነህ። ምንድን ነው የምታወሪው? እማዬ ምንድን ነው? አንተ ነህ ያደረግከው? እማዬ ይህን ከየት ነው ያመጣሽው? ንገረኝ፣ ይህን ከየት ያገኘሽው? እማዬ ዳቦ የመጣበት ዕቃ ላይ እዛ ላይ ነበር። ማን ያስቀምጠው? ማን ያስቀምጠው እያልኩሽ እኮ ነው። አላውቅም ውዴ፣ አላውቅም። እኔ ምንም አላውቅም። እኔ እኮ የማትመለሽ መስሎኝ ጥዬሽ ልሄድ ነበር። የእኔ መቤት
ያ ጠበቃው ከማል ነው አይደል አቶ ይርዳ? አዎ አዎ አዎ። ይሄ ፎቶ የተነሳው ግርዛት ላይ ነው ታስታውሳለህ? ስታየው ቤተሰብ ፎቶ ይመስላል አይደል? አ አምናለሁ ስላልኩ አሁን መስመር ዘለልክ። አ ምንድነው? ለምን እንደሆነ ሁሉ መብራት ያበራው? ሰውየው መምጣት ቢፈልግ ራሱ አይመጣም። እኛ ግን እዚህ ስካውን ተገትረናል። መብራቶቹን ያበራናቸው እንዳይመጣ ነው። እኔ የምፈልገው እንዲመጣ ነው። ይሄንን ችግር ከመሰረቱ ነው የምነቅለው። በል መብራቶቹን አጥፋቸው አልኩ። ከዛ ለቱሊድ ማንም ሰው ከቤት እንዳይወጣ ንገረው። እሺ ጌታዬ። እሺ ወይዘሮ ቱሊን አቶ ዮርዳል እንዳለሽ ከዚህ ቤት ወዴት መውጣት አይቻልም ብሎሻል። እሱ ደግሞ ወደ መኝታ ቤት መግባት እንደማይችል ነገረው። እሺ የልብ ምቴን ተከታይ ወደ እኔ ያመጣሻል። ያው ክፍልሽ መግባት ካልቻልኩ ያለኝ አማራጭ ወደ አንቺ መምጣት ነው። ሲገርም ዝናብ መጣ። ምናልባት እዚህ መኖር ብችል ጥሩ ሳይሆን አይቀርም። ሁሌ ማታ ማታ እየጠፋሽ እኔ ጋር ትመጫለሽ። ይሄኔ አባት እያበደ ነበር። ለዛ ነው ክፍሉ ተንቀሳቃሽ የሆነ። ባይሆን ኖሮ ድንኳን እቀልስ ነበር። ከዛ አባትሽን አመሰግነዋል። ትሰማኛለህ? ይሄ ነገር ቀልድ አይደለም። እኔም እኮ እየቀለድኩ አይደለም። እዚህ ስለተገናኘ ለእሱ ምስጋና ይግባል። የሚጠጣ ነገር ላምጣ። ልጄ፣ የእኔ ልጄ፣ እዛን ቀን ምሽት ነው አይደል አንተና መሬም የመጣችሁ? ዕለት ነው መሬም ለአንተ ነው እስር ቤት የገባችልህ። ልጄ እባክህ አንድ ነገር በለኝ። የእኔ ውድ ልጅ፣ አሁን ያቺ መሬም የሚሏት እያስፈራራችህ ነው አይደል? በቃ ሽማዬ፣ በቃ ዝም በይ፣ ዝም በይ። በቃሽ፣ በቃ ይበቃል። የኔ ልጅ፣ ባውቅ ኖሮ ለካስ አንተ ነበርኩ። የኔ ልጅ፣ ባወቅኩ ኖሮ ልጄ። ይሄም አለኝ። ይበቃል? ለምኑ ነው የሚበቃው? መቼ ስራ እንደምናገኝ አናውቅም። ስለዚህ አይበቃም። አታስቢ፣ ችግር የለውም። እንደዚህ በቶሎ ተስፋ አትቁረጪ። ስሚ፣ ይሄ ገንዘብ የሚበቃው ለትምህርት ቤት ብቻ ነው። ምን ልንበላ ነው? ድንጋይ ልንበላ ነው? እሺ፣ የእኛ ሲሆን ልጁ ምን ሊበላ ነው? ሰልማ፣ በቃ ተይ፣ እንደዚህ አትበይ። የሆነ መንገድ አናጣም። ለነገ ብዬ ያስቀመጥኩት ስጋ አለ፣ እሱን መስራት እንችላለን። ተይ ሀብሉን ከአንገትሽ ላይ እንዳታወልቂው፣ እንዳታስቢው። ለእንዲህ አይነት ጊዜ ካልሆነ ታዲያ ለምቺ ነው ሰልማ? በጭራሽ አልቀበልሽም። ይህንን ወቂ፣ እንዳታደርጊው። ግድ አይሰጠኝም። ለአሊ ነው።
ለማንኛውም የጽዳት ስራ እንኳን ቢሆን ነገ ፈልጋለሁ። ነገ ስራ እንደምፈልግ ለሰው ነግራለሁ። አንቺም ለምታውቂ ሰው ተናገሪ። ሰራተኛ የሚፈልግ ሰው ይኖራል። ለጊዜውም ቢሆን ያገኘነውን ስራ እንሰራለን። እንደዛ ነው ማድረግ ያለብን። እሺ ግን እባክሽ ተስፋ አትቁረጪ። ልለምንሽ፣ ሌላ ስራ እናገኛለን። እሱማ እናገኛለን። ከፈለግን በጭራሽ አናጣም። ሁለት እኮ ነን፣ ከፈለግን ምንም አናጣም። አታስቢ እባክሽ። አንቺ ይህንን ውሰጂ፣ ይህንን ለአውቶብስ አስቀምጠዋለሁ። ነገ ትምህርት ቤት ትሄጃለሽ፣ እኔ ደግሞ ስራ ፍለጋ ሄዳለሁ። ተይ እባክሽ እንደሱ አትይኝ። በይ ልጅሽ ተመልሷል። ልጅ እሱን አቅፈሽ ተኚ። ሂጂ በያ ሂጂ። እሺ ግን አንቺም ገብተሽ ትንሽ ተኚ። እሺ እያየውሽ ነው፣ እንደ ደከመሽ በጣም ታስታውቂያለሽ። ሂጂ ሰልማ፣ በቃ ደህና ደሪ። እሺ ደህና ደሪ። አመሰግናለሁ። እሺ እሺ፣ ጥሩ ሰው ነህ፣ በጣም አመሰግናለሁ። አቶ ዛሪፍ እዛ ስራ መጀመር ይችላሉ፣ እኔም ደስ ይለኛል ብሏል። እባክህ መቼም ይሻትልም፣ ይገባታል። እሱ ጋር ኬክ አድርሳ ታውቃለች፣ እንደማታውቃት ትሆን እንጂ። ታዲያ ምን ልታደርግ ነው ወንድሜ? ዝም ብለህ ልጠብቅ ነው? ግን ጉችሉ፣ አሁን ከባዱ ዥንብር ውስጥ ብትገባ የእኛ ጥፋት መሆኑን ታምናለች። አሁን ደግሞ እጃችን ተሳስሯል። እኔ እናንተ በጣም ብዙ ነገሮች አድርገናል፣ የሆነ መንገድ አናጣም። አይ ወንድሜ፣ አይሆንም። ለእናት ቃል ገብቼላታለሁ፣ ድጋሚ አልዋሻት። እኔም ቃል ገብቼላታለሁ፣ ግን ፈጣሪን ቅር በለኝ ብያለሁ። በጣም ብልጥ አይደለህ እንዴ? እባክህ ለምን ለእኔ ሳነገርከኝም? ጉችሉ፣ ፈጣሪ ሆይ። አልጋ ተዘጋጅቶልሃል፣ ሌላ የሚያስፈልግ ነገር አለ? ስለዚህ ወሬን አቁምና ተኛ እያልከኝ ነው? አረ በጭራሽ ወንድሜ፣ እባክህ። ስለዚህ አልጋ ላይ ተኝቼ ለብርጁ ልጻፍበት ጊዜን አተቃጥሎ እያልከኝ ነው? ባደረገልኝ መልእክት ልኬላት ነበረ፣ ግን ሶስት ሰዓት ቆይታ የምትመልስ አይነት ሴት ናት። መልእክቱን ማየት አለባት፣ ግን ያው መመለስ የለባትም። ማለት ለምን? አንተ በጻፍክ ቁጥር ከመለሰች ለስራ ሰዓት አይኖራትም። ነገ ወደ መስሪያ ቤቱ ሄዳለሁ፣ ከዛ ድርሻዬን አስረክባለሁ። ይገርማል። አንድ ዘመን ተቋጨ ማለት ነው? ከድርጅቱ ጋር ያለህን ግንኙነት ዘጋ ማለት ነው? ቤቱን አልገነባሁትም እኮ ዮርዳል ሳርጎን ነው ለዚህ ያደረሰው። ልክ ኦልድ አግሳ ፓንቻና ቡልጋሪያ ውስጥ ያሉትን ሆቴሎች እንዳልገነባቸው ማለት ነው? እሱም ተው እባክህ። ባይሆን አንዳንድ ሀሳቦች አሉኝ። ሰዎችን የሚያስደስቱ ነገሮችን እናደርጋለን። ነገ ግንኙነቴን አቋርጬ ስጨርስ እነግርሃለሁ። ወንድሜ አትዘን፣ እኛ አለንልህ። ደሞ ናዝም አለችልህ፣ ብዙ ቤተሰብ አለህ እኮ። አዎ ፈጣሪ ይመስገን፣ እህትም ወንድምም አሉኝ። ባሳዘናትም እናትም አለችኝ፣ የእንጀራ እናት ራሱ አለችኝ። አባት ብቻ ነው የሌለኝ። እኔም እንደዛው ወንድሜ። ምን ማድረግ እንችላለን? እድላችን ነው። እራሳችን ቀድመን ያደግን ሰዎች ነን። በል በቃና እንግባ። ያዘጋጀልኝን አልጋሳዬ። ምንም አይወጣላትም፣ ምንም የሌሊት ልብስ አዘጋጅቼልሃለሁ። ሰውዬ ያንተ ልብስ እንደማይበቃኝ ታውቃለህ። አታስብ፣ እንደሚሆን እናደርገዋለን። እዚህ መጠበቅ እችላለሁ፣ ከፈለግ ከአንተ መተኛ ትችላለህ። ጌታዬ፣ የነበረኝ አንድ ወንድ ልጅ ብቻ ነበር። አሁን ይሄ ውሻ ምን እያደረገ ነው? ጉሉም ሰር ቤት ውስጥ ነው ያለው። በጣም ጥሩ፣ ጠላቱ አድርጎኛል። ቢያንስ መንገድ አልወደቀም። ሌላ አምጣልኝ ሪዛ። ወደ ክፍል እንደወስድ ትፈልጋለህ ጌታ? ልታስተያኝ ፈለክ እንዴ? ልጅ መሰልኩ እንዴ? ሰውዬ አርፈ የምልህን አድርግ ሪዛ። ነገር አታስብ፣ አርፈ ታዘዝ። አምጣ በልፍተ መኪናው ጋር ትንሽ ብንቆይ ደስ ይለኝ ነበር። አሁን በዚህ ሰዓት ማን ወደ ክፍልሽ ይገባል? አይሆንም። ለምን? ከኔ ጋር ብቻሽን መሆን ፈርተሽ ነው እንዴ? ስታስበው አንተን ለምን ፈራሃለሁ? እኔም በጭራሽ ፈራሽኝ አላልኩሽም እኮ። ስገምት ምናልባት ራስሽን ፈርተሽ ይሆናል።
ማንም ሰው የለም አይደል? የለም። እኔ በጭራሽ መመለስ አልፈልግም። ማንም ሰው የለም። ሂጂ። ታውቃለህ፣ ማንም ሰው እንዳንተ እኔ ሊያስደስተኝ አይችልም። አንድ ነገር ልንገርህ፣ ከዚህ በፊት ለማንም ይሄን ብዬ አላውቅም። ከአንተ ፍቅር ይዞኛል። እንዴት ሊሆን ይችላል? በጣም ይቅርታ ናዝ። ዮርዳን ይቅርታ ናዝ። ዮርዳን ምንድን ነው የተፈጠረው? በጣም ፈርቼ ነበር። ቱሊ ናዝ፣ ደህና ነህ? ቱሊ እኔ ቆይ፣ ምንድን ነው ያደረከው? ምንድን ነው ወንድ ልጅህን አታል? አሁን ደግሞ የቀረችህን ልጅህን ልትገላት ነው እንዴ? ቱሊ እኔ ዞር በልልኝ ዮርዳን፣ ዞር በልልኝ አልኩ። በጣም በጣም ይቅርታ። ያረክሽ መሆኑ ነው አንቺ አንቺ ቤት ላይ መበቀረሽ ነው አይደለ? እገልሻለሁ። ደግሞ ታለ ይችን ታገኛለህ። ምንም አረጋትሽ። ውጣ፣ ሂድ፣ ከቤት ይውጣልኝ። የፈለክሽበት ቤት ሳታስፈቅጂ ትገቢያለሽ። እኔም እንዳንቺ እያረኩ ነው። ፖሊስ፣ ለፖሊስ እደውላለሁ። የዮርዳን ሳርጉን ካዝና ውስጥ የእሱ ያልሆነ አንድ ቁልፍ አለ። 2111 ለእኔ ታመጭልኛለሽ። ካልሆነ በየ12 ሰዓቱ አንድ ሰው ያንቺን ሚስጥር ያውቃል። ይሄ ቁጥር የማን እንደሆነ ታውቂያለሽ? ምን አገባህ? እኔም ይሄ መልእክት ደርሶኛል። ይኸውልሽ፣ አዳምጪኝ። አንድ አይነት ሰው ሁለታችንንም እያስፈራራ ነው።
ኦክታይ ሳይን ነው ያደረገው ራሱ ነው ያደረገው ኦክታይ ሳይን ነው ልጄ ራሱ ነው ያደረገው ለምን ይሁን ልጄ ለምን አደረገው እናት ኑርተን አንቺ ነሽ? አዎ ነኝ ውዴ። እኔ ነኝ። እንዴት እንደሆንሽ ልጠይቅሽ አስቤ ነበር ግን እኔ ስለ አንድ ነገር ላዋራሽ ፈልጋለሁ ውዴ። የተፈጠረ ነገር አለ? አዎ ልክ ነሽ ውዴ። እባክሽ ካንቺ ሌላ ማንንም ማውራት አልችልም። በጣም ከፍቶኛል። መቼም ከኦክታይ ጋር ልታስታርቂኝ የሞከርሽ አይደለም አይደለም? አይደለም አይደለም ውዴ፣ ከሱ ጋር አይገናኝም። እና ታዲያ በዚህ ሰዓት ምን አይነት አሳሳቢ ነገር ኖሮ ነው እንደዚህ የምታስጨንቅኝ አልገባኝም። አሁን ባይሆን እንኳን ነገ በጠዋት እኔ ቤት መጥተሽ ልታናግሪኝ ትችያለሽ? እባክሽ በጣም አሳሳቢ ጉዳይ ነው። እሺ አታስቢ፣ በቃ ነገ ጠዋት እመጣለሁኝ። ደህና ደሪ። ከዚህ ነገር ራሴን ለማዳን አንተ አታስፈልገኝም። ሁሉም ሰው የራሱን ቆሻሻ ያጽዳ። ትሰማኛለህ? አሁን ከቤት ይውጣልኝ። ከሌላ ሰው ጋር አውርተዋል? እስኪ ንገሪኝ፣ ከሳፋሽ የደበቅሻቸው ሌሎች ነገሮች ተናግረዋል? ሌላ ያደረጉት ነገር አለ ይመስለኛል። አንተንም እንደዛውን ያደረጉ። እናት ያውቃለች፣ ትንሽም አልጠበቁም። ለምንድን ነው አንቺን እስካሁን ምንም ያላደረጉሽ? ገንዘብ ልክፈላችሁ አልኳቸው። አንተ አናዳሃቸው ነው? አፋጠጥካቸው እንዴ? ለምን ታዲያ ይህን አልነገርሽኝ? ለምን እነግርሃለሁ? አንቺ ጋር በመጣሁበት በተመሳሳይ ምክንያት ነዋ። የአንቺ ሚስጥር የሚያውቁት ሁለት ሰዎች ብቻ ናቸው። አንዱ እኔ ነኝ፣ ሌላኛው ደግሞ ዮርዳል ነው። ዮርዳል የራሱን ካዝና እንድከፍተው ስለፈቀደ አንቺ ላይ ለምን ጥያቄ አልፈጠረብሽም? በደሪን መልሽልኝ። ገንዘቡን አልፈልግም ሲሉ ጊዜ ያኔ አንተ እንዳልሆን ከገባኝ። ባክሻውን ብልጥ ለመሆን አትሞክሪ። ደሪን መልሽልኝ፣ ለምንድን ነው ለእኔ አልነገርሽኝ? ስለ ስልክ ቁጥሩ እያጣራሁ ነው። አንተ ብትሆን ኑሮ ሌላ መደራደሪያ ይዤ ወደ አንተ ልመጣ ነበር፣ ከፖሊስ ጋር ወይም ከሽጉጥ ጋር። ጊዜሽን አታጥፊሽ። በስልክ ቁጥሩ ምንም ነገር አታገኝም። ለሌላም ሰው ይናገራሉ፣ ለሳፋሽም ሊሆን ይችላል። በእነሱ ቦታ ብትሆን አታደርገውም ነበር? ጭራሽ አታበሳጭ እንጂ የሚለውን ብቻ አድርግለት። እስኪ ንገሪኝ፣ ለምን አንቺ አታደርጊው? እስኪ አንዴ እንኳን እርጅኝ። ምን ትሆኛለሽ? ዮርዳል ምንም አያደርገኝም። ቀጥታ አባቴን ነበር የሚጎዳው። እሱን ደግሞ አደጋ ላይ መጣል አልችልም። አባቴ ከሳፋሽ በጣም ይበልጥብኛል። ምን ልታደርግ ነው? የሚፈልጉትን በጭራሽ አላረግም። ከየትም አገኛቸዋል። እኔ ጋር መጥቶ ነበር። ሁለተኛውን መልእክት ላኪለት፣ ገና አላመነም። እሺ ተይው፣ በአሁኑ ያምናል። የኔ ውድ ህይወቴን አድነኸዋል። ደህና ነህ? ስራው ተሳካልሽ? ሁሉንም ነገር እናቷ አንብበዋለች እና ዛሬ እኔ ጋ ደውላ ነበር። ነገ ጠዋት ሂጅ አገኛታለሁ። እጅግ በጣም ተጨንቃለች። ኦክታይ ደግሞ እንዴት ሊሆን እንደሚችል ዝም ብላ አስበው። ከአሁን በኋላ ከእኛ ጋር ያለውን ጉዳይ በቁም ነገር ያየዋል። አንተ ግን ደህና ነህ? ይህ ነገር እስኪያልቅ ድረስ በጭራሽ ደህና አልሆንም። ሁለታችንም አንሆንም። ለምን እዚህ መጣን?
ከዚህ በኋላ በራስህ እንዳትፈር። ሲቪንችን በግልጽ እንድታናገራት ነው። ግን መጀመሪያ ቃል ግባልኝ፣ ከዚህ በኋላ ለመበቀል እንዳትሞክር። ማንን? ሳቫሽ፣ እንዲህም አይሆንም። ማርያም፣ ማን ነው? ይኸውልህ፣ ድሮ በጣም ማፈቅሮ ሰው ነበር። አሁንስ? አላፈቅረውም። የዛን ምሽት መኪና ውስጥ አብሮሽ የነበረው ሰው ማን ነው? ፍቅረኛዬ። ኦክታይ ሳሂን። ሩጪ ማርያም፣ ሩጪ አልኩሽ፣ ሩጪ። ሳቫሽ ማርያም፣ ሩጪ አልኩሽ እኮ ሩጪ። መሳሪያ አንጣል። ጎርጆ፣ ጎርጆ! ማርያም ሩጪ! ማርያም ሩጪ! ማርያም ሩጪ! እኔ ነኝ ጌታዬ። የመልቀቂያው ስራ የሚጀምረው ዛሬ ነው። እሺ፣ ጥሩ። ምን ተፈጠረ? የክትትል ካሜራው ላይ የተገኘ ነገር አለ? ስለ እናቴ ቤት ያልኩህን? አይ፣ ምንም የለም። ሰብሮ የገባው ሰውዬ ታውቋል? ትላንት የት ነበርክ? ኤርታን፣ የት ነበርክ ማታ? ትላንት ከመኪና አከራዮቹ ጋር እያወራው ነበር። ከዛ የመልቀቂያ ወረቀት ላይ ስሰራ ነበር። ከዛስ? ጌታዬ፣ አልገባኝም። ለማለት የፈለግከው ነገር አለ? ጥያቄ መልስልኝ ኤርታን። ከዛስ? በቃ ምንም ነገር አልነበርም። የማውቀው አንተ የምትነግረኝ ብቻ ነው። ምን እየፈለግክ እንደሆነ ራሱ አልገባኝም። ምናልባት ስገምት ስለ እኔ ከሰዎች ጋር እያወራ ሳይሆን አይቀርም ኤርታን። ቆይ ምን እያልከኝ ነው ጌታዬ? ምን? እስኪ ንገረኝ። አንተም ገንዘብ አትወድም? ምናልባት የሆነ ሰው ገንዘብ እየከፈለ መረጃ እያወጣ ይሆናል። ጌታዬ፣ እንደዚ አይነት ሰው አይደለሁ። አትቀባጥር፣ ብትሆንም አትነግረኝም ነበር። ስማኝ፣ የክትትል ካሜራዎቹን ማየት ከፈለክ በማንኛውም ሰዓት እይ። እሺ? ትላንት ማታ ቤት ነበሩ። ወይ ጉድ!